እግዚአብሔር በሌሎች አገልጋዮች ይጠቀማል በጸጋ ተጠቃቅመን አብረን እንቆማለን በዋናነት ግን በሐዋርያት ትምህርት ላይ የተመሰረተ የእግዚአብሔር ቃል ነው የቤተክርስቲያን ህይወት በዚህ እውነት የሚጠቅሙን ሰዎች በህይወታችን ዋና ይሆናሉ ግልጽ ነው አሁን የጎዳና ተዳዳሪ ልጅ የበዛበት ዘመን ነው መንፈሳዊ ጎዳና ተዳዳሪ ብዙ ሰው ዋና የለውም አንዳንድ ሰዎች እንዴት ናችሁ የት ነው የምታመልኩት እንዴት ነው መንፈሳዊ ህይወታችሁ ምናምን በቃ ደስ ያለኝ ቦታ ይሄዳለሁ ይላል እና ዘላን ክርስቲያኖች ብዙ ናቸው እና እዚህ እዛም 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 አጓጉል ነገር ስበው ይመጣሉ አደገኛ ነው ይሄ መጽሐፍ ቅዱሳዊ መርህም አይደለም ሲጀመር ታውቃላችሁ አይደል እዚሁ ምዕራፍ ቁጥር 17 ላይ ለዋኖቻችሁ ታዘዙና ተገዙ ይላል አንዳንዱ መገሰጽም ስለማይፈልግ መመከርም ስለማይፈልግ ተው መባልም ስለማይፈልግ የገሰጹትና የተቆጡት ጋር መቆየት አይችልም የሚያጨበጭብለት ጋር ይሄዳል እና መንፈሳዊ ዓለም እንደዚህ እብድ የበላው በሶ እስኪመስል ድረስ ድብልቅልቅ ያለውና የተንቦጫረቀው አረቀው በዚህ ማንነታችን ነው ወገኖቼ የመጽሐፍ ቅዱስ መር ነው አርፋችሁ ተቀመጡ ለማለት እፈልጋለሁ አትንከራተቱ ለማለት እፈልጋለሁ መብት አለኝ ግልጽ ነው ይሄ ድርጅታዊነት ስለሚመስል ሰዎችን የእኔ ናችሁ ማለት ስለሚመስል እንደው እኔም ብቻ ስሙ ማለት ስለሚመስል አንዳንዴ ይሄ ይሉኝታ የሚባል የአበሻ ጣጣ ያው በብዙ አለብኝ ኔ ቀይም ብሆን በጣም አበሻ ነኝ እና ብዙ አለብኝ በደንብ ባለ ይሉኝታ ነኝ እና ሰዎችን እንደው እንዲህ እንዳይሉ በጣም ተጠንቅቄ ነው የማገለግለው ሰው እንዲህ አይነት ስሜት እንዳይኖር እዛም እዚህ ማትበሉ ማለት እኔን ብቻ ስሙ ማለት አይነት ትርጉም ያገኛል የሚል ፍርሃት ስላለኝ ግን አንዳንድ ሰዎች ሲጎዱ በብዙ ነገር ሲመጡ ስለዚህ ለዋኖቻቹ ተገዙና ታዘዙ የሚል ቃል አለው ቁጥር 17 ላይ ስለዚህ ዋና ዝም ብሎ አይደለም ቅድም እንዳልኳችሁ ዋና እንደው ዝም ብሎ ሳይደክሙ በሰው ህይወት ላይ መንፈሳዊ እንደው ፋይዳ የሌለው ሰው ሆኖ እንደው ደርሶ እኔ ነኝ በቃ ማዝህ እኔ ያልኩህ ነው መሆን ያለበት እንደማለት አይደለም ግን ይሄ መንፈሳዊና መጽሐፍ ቅዱሳዊ መርህ ነው እንደ ዱላ ቅብብል ነው ወንጌል ጋር የደረሰው ሊገባን ላይገባን ይችላል እኔ በዚህ ትውልድ መካከል ብልጭ ብሎ ያገኘውት አዲስ ነገር አይደለም እያገለገልኩ ያለሁት ይሄ ሁለት ሺህ ዘመን የተሰበከ እውነት ነው እድል ደርሶን እግዚአብሔር ይመስገን በዚህ ዘመን ለእኛም እግዚአብሔር ምህረቱን አብዝቶልን አገኘ ነው እንጂ ታየን በሚያየን አምላክ ታየን እንጂ እኔ የጀመርኩት እኔ የማስቀጥለው አይደለም አንዳንድ ጊዜ ስለው ሰምታችሁ ሊሆን ይችላል አንዳንድ ቤተ እምነቶች አካባቢ ያሉ ሰዎች የዚህ እንትን ባለራይ ተብለው ኩፍስ ብለው እና እኔ ባለራይ አይደለሁም የቃላውዲ የኔ ራእይም የለም። ጌታ ኢየሱስ የጀመረው ለከመዛሙርቱ ያስቀጠሉት በየዘመናቱ እግዚአብሔር የረዳቸው ሰዎች እዚህ ያደረሱት እኔ በተለየ እውቀት ያገኘውት አይደለም እግዚአብሔር የረዳቸው ሰዎች ያዋጡብኝ ነገር አለ በእኔም ህይወት እኔም ተጠቃሚ ነኝ ይብዛም ይነስም እግዚአብሔር ረድቷቸው እውነትን የነገሩኝ ሰዎች በእውነት እግዚአብሔር በነገር ሁሉ ያስባቸው ማረሳቸው ሰዎች ስላሉ በጣም በብዙ የተደበላለቀ ነገር መካከል ትንሽ ስለ ኢየሱስ ትንሽ እኮ ነው ብዙ አይደለም ትንሽ ብልጭ ያደረጉልን ሰዎች አሉ ለካ ህይወት ነው የበራው ለካ እውነት ነው እኛ ጋር የደረሰው እውነት ደግሞ አርነት ያወጣል። እውነት ደግሞ ህይወት ነው እነት ብርሃን ነው እኛ ተጠቅመን ቀርተናል ድነን ቀርተናል ምናልባት ያልተጠቀሙበትም ሊሆኑ ይችላል በግል ህይወታቸው ብዙ በእውቀት ደረጃ ያዙት ሊሆኑ ይችላል አይ ይሄ እንኳን ልማድ ምናም ብለው በትምህርት መልኩ ጣል አድርገውልን ሊሆን ይችላል በእውነት እግዚአብሔር ይባርካቸው ያሉትም የሞቱትንም ጭምር የሄዱትንም ጭምር እና በእኔም ህይወት ውስጥ አሉ ሰዎች የጠቀሙኝ ሰዎች አሉ እና እርግጠኛ ነኝ እኛም ያለ ዋጋ በፊታችሁ አልቆምንም እግዚአብሔርን ቃል ነው በረዳን መጠን እያካፈልናችሁ ያለ ነው እና ይሄን ማስተዋል መልካም ነው ከዚህ ጋር በተያያዥነት የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ነው የሚለው አላውቅም እምነትን የሚያካፍል ማንነት በእግዚአብሔር ላይ ያለን ድፍረት የሚያካፍል ማንነት የሚጋባ እምነት ለሌላው ጭምር አንዳንዱ ሰው እኮ ተስፋ መቁረጥን ፍርሃትን እኮ ያጋባል ታውቃላቸ ጭንቀትን ያጋባል አንዳንድ ሰው ልክ እንደ አስሩ ሰላዮች ያ ሁሉ ወይን ተሸክመው አምጥተው ምራቅ የሚያስውጥ ወይን ሜዳ ላይ አርባ ምናምን ዓመት ለኳተነ ህዝብ ቆልለው ምድሪቱ እግዚአብሔር እንዳላት ይኸው ይሄንን ማብቀል የቻለች ናት አሉ ዘውልቅ 13 ላይ አይደል ይህን ማብቀል የምትችል አሉ ያሁሉ ህዝብ ምድረ በዳ ወይን ከረሳ ቆይቷል ከግብፅ ቆጣ ቆይቷል አሸዋ ላይ እግዚአብሔር መና እየመገበ ያኖረው ህዝብ ነው ካሳዩ ካስጎመዡ በኋላ ግን ምን ያደርጋላል ምክንያቱም የምድሪቱ ጠባቂዎች ረጃችሞችና ግዙፎች ናቸው እነሱን ማለፍ አንችልም እነሱን እንኳ ማለፍ ብንችል የምድሪቱ ዋሻ ጉሮኖ እንዳይጥ ጉድጓድኛን ውጦ ነው። በጭራሽ እዛ ገብተን ይህን መብላት አንችልም አሉ ያ ሁሉ ረሱ የመጡበትን መንገድ ዘነጉ እና ብዙዎቹ በምድረ በዳ ተቀምጠው አለቀሱ ነው የሚለው ስቅስቅ ብለው አለቀሱ በቃ እግዚአብሔር ሊፈርድብን በሰይፍ ልጆቻችንን ሚስቶቻችንን ሊፈጅ ነው እዚያ በምንም ታምር በቃ እግዚአብሔር ፈርዶብናል አሉ አንዳንዶቹ ባለማስተዋል ተነሱና አለቃንሹምና ምና በቃ እንመለሳሉ ያ ሁሉ ተደግፈው የመጡበትን መንገድ ረሱት እንመለስ እንኳ ቢሉ የሚሄዱባቸው ቀድሞ ሲገዟቸው የነበሩ ሰዎች ሞተዋል ወደ ግብጽ ቢወርዱ ነፈር ኦርና አያገኙም ሄደን እንገዛ ለነዛ ሰዎች እስኪሉ ድረስ ልባቸው ወደዛ ሄደ ዱባና ድንች ወደ ማሰብ ሄዱ እዛ ንበላው የነበረ ዱባ ድንች ይሄ በጢቅ ምን እንደሆነ አላውቅም በጢቁ ምናምን ምናምን አሉ ልባቸው ኮበለለ ያ የሆነው በምን ምክንያት ነው በአስሩ ወረኞች ምክንያት ወሬ ቀላል ነገር ነው ጦር ከፈታው ወሬ የፈታው እንደሚባል በጣም ብዙ ሰው ክፉ በምላሱ በሚያቀብለው ነገር የሌላውን ህይወት ያውካል ይበጠብጣል ይረብሻል እምነትን ከሰው ህይወት ይሸረሽራል በጣም ብዙ ሰው አለ መንፈሳዊ ህይወትን አደጋ ላይ የሚጥል እምነትን የሚያጋባ የእግዚአብሔር የሆነውን ነገር ወደ እኛ ህይወት የሚያስተላልፍ በእምነት ምሳሌ መሆን የሚችል ዕብራውያን 1 ላይ ያነሳቸው ቅዱሳን ህይወት ከቅዱሳት መጻሕፍት የተጠቀሱ የእምነት አርበኞች ህይወት ነው ህይወት በአቤል ህይወት በሄኖክ ህይወት በኖህ ህይወት በአብርሃም ህይወት በይስሐቅ ህይወት በሙሴ በነ ዲቦራ በነ ባርቅ በነ ዮፍታሄ በስም ባልተጠቀሱ ሰዎች በነ ሲድራቅ በነ ዳንኤል ምን አይነት እንደነበረ የሚያሳይ ነው ምዕራፍ 11 ላይ ያየን እምነት በእነዚህ ሰዎች ህይወት ውስጥ እንዲህ ባለ ሁኔታ ተገልጧል እነዚህን ያህል ምስክሮች እንደደመና አሉልን ይላል ይሄ በመጽሐፍ የተመሰከረላቸው በዘመናት እግዚአብሔርን ያከበሩ ሰዎች ናቸው እና እንዲህ አይነት ሰዎች ነበሩ አቤት እምነታቸው አቤት ጸሎታቸው አቤት ህይወታቸው የተጻፈው ታሪካቸው እንዴት የጎመራ ነበር ብሎ በእውነት በትዝታ እንደመኖር አስቀያሚ ነገር የለም የምናያቸው ብዙ ሰዎች እንዲኖሩ እግዚአብሔር ፀጋ ይርዳል ብዙ ሰዎች በመካከላቸው አቤት እምነቷ አቤት ተስፋዋ አቤት እምነቱ በእግዚአብሔር ላይ ያለው ድፍረት እንዴት የተደላደለች የተደላደለ ነው በጣም አስፈላጊ ነገር እነዚህ የእምነት አርበኞች በሁለቱም ነገር በፊታቸው ምሳሌ መሆን የቻሉ ናቸው አንደኛው ነገር የእግዚአብሔርን ቃል ተናግረዋል ተናግረዋቸኋል ነው የሚለው ሁለተኛው ህይወታቸው ምሳሌ መሆን የሚችል ነው ምሳሌ የሚሆነው ህይወታቸው እንደ አብነት ቀርቧል እና የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ይላል እንዲሁ በባዶ ሜዳ ዋና ነኝ ሳይሆን በቃልና በኑሮ በሰውና በእግዚአብሔር ፊት ነውር የሌለኝ ህሊና እንዲኖረኝ ትጋለሁ እንዳለ ጳውሎስ እንዲህ ባለ መልኩ እንድንጠቅማችሁ እግዚአብሔር ያግዘን ስለዚህ በቤተ ክርስቲያን ውስጥ ከዚህ በፊት ደጋግሜ እንዳነሳሁት እኛን አትመልከቱ እኛ ደካሞች ነን የሚለው ትምህርት ልክ አይደለም እንዳጠቃላይ ትህትና ይመስላል ግን ልክ አይደለም ሰው እኔ ብርቱ ነኝ ማለት ባይጠበቅበትም እኔ ጀግና ነኝ ማለት ባይጠበቅበትም እኔ ማረባ ነኝ ማለትም የዛነው ያህል ጉዳት የዛነው ያህል ድካም አለው አንድ ወንድሜ ያለኝን አስታውሳለሁ ሰባኪ ገና ወቶ በስምአብ እያለ እንደው ምንም እንኳ ማለት ሲጀምር እኔ ታነጻለሁ ለካ እኔ ብቻ አይደለም ምደክ መውላለሁ እንደ ሱ ነበር ታውቃላችሁ አይደል እኛ እንኳ እንልም ቆይተናል ከተውን እኔም እኔም እል ነበር ምን ማለት ነው ገና በስምአብ ብሎ ሲጀምር ሙልጭ አርጎ መሳደብ ትህትና ነበር ድሮ እና ምንም እንኳ እኛ ያው ችግር ቢኖርብንም መቼም በገማጣ አህያ የመጣን ማር እንደው አህያ አህያውን እንደምትተዉ ደሞ ደህና እንጨት ቢታጣ ይመለመላል ጎባጣ እንዲሉ አባቶች እንደው የረባ ሰው ቢጠፋ እኔ እንዶ ወቸው እድሉን አግኝቼ እንደሱ አይነት ትህትና የሚመስል በቃ ሙልጭ አርጎ ራስን በመስገም ነው ያጠያተኛ ወሆንም ግን እግዚአብሔር ከኔ ጋር ነው እግዚአብሔር ይረዳኛል አይነት ትምህርቶች ነበሩ እና እንደ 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 በስብከ ዘዴ ውስጥ እንደ አንድ ትልቅ ነገር ሰው ሲጀምር በቃ ትህትና ማለት ይሄ ነው ተብለን ነበር እና ብዙ ሰው እንደሱ ይል ነበር ጤናማ ይመስላል ግን ጤናማ አይደለም በመሰረቱ ሰው አረባም ካለ እኔ ደካማ ነኝ ካለ ደካማ መሆኑን በህይወቱ ማለት ባለመታበይ ራሱን ከፍ ባለማድረግ በቃ የተለየ ስፍራ ለራሱ ባለመስጠት ይገለጥ መድረክ ላይ ቆሞ እኔ ያረባም ማለት አይረባም ማለት አይደለም እ እኔ አረባም ያለውን ሰውዬ ተከትለ በትነካው እንደማይረባ ያሳያ አዎ ያልሞተ ያልተሰቀለ ከክርስቶስ ጋር ህይወቱን ያልሰጠ ማንነት ሊኖር ይችላል እንደው ዝም ብሎ በቃል ዝም ብሎ እኔ አረባም እኔ ደካማ ስላለ ሰው ደካማ ነው ማለት አይደለም የሆነ ሆኖ ግን በእውነት ያ የሐዋርያት ህይወት ሙሉውን አዲስ ስንመለከት የምናየውን አይነት መልክ ጠፍቷል በብዙ መንገድ የለም እያልኩ አይደለም እግዚአብሔር በዘመናት ራሱን ያለ ምስክር ስለማይተው ሰው የለውም እያልኩ አይደለም በኤልያስ ዘመን ሰባት ሺህ አሉኝ ያለ ጌታ አሁን በሚሊየን የሚቆጠሩ ሰዎች ይኖሩታል እግዚአብሔር ቃሉ ያው ስለሆነ ስለሚሰራ ምንም እንኳ ገለባ በዝቶ ብናይም የእግዚአብሔር ሰው የለም ማለት እግዚአብሔር የለም ማለት ነው እሱ ልክ አይደለም እግዚአብሔር ሰው አለው በዘመናት ሁሉ ራሱን ያለ ምስክር አይተውም ግን በብዙ ነገር እንደው መድረክ ላይ የሚቆም ብቻ የሚያገለግል ብቻም ሳይሆን እንደው የእግዚአብሔርን ቃል የምናካፍል ሰዎች እድሉን አግኝተን በየትኛውም ስፍራ ስለ እግዚአብሔር የምናወራ ሰዎች በአውራ ነገር ሰዎች እንዳይታዘቡን በተናገር ነው ነገር ሰዎች እንዳይለኩን እንዳይመዝኑን እና ትምህርታችንን ተራ አድርገው ሳይጠቀሙበት እንዳይቀሩ መጠንቀቅ አለብን አሁን መድረክ ላይ ስለሚቆም ስለሚያስተምር ሰው ብቻ አናስብ እኛ ክርስቲያኖች ነን የአካል ክፍል ሆኖ ብልት ሆኖ የማይጠቅም የለም ከቅንድብ ጀምሮ እግዚአብሔር ሰውነታችንን በክብር አዋቅሮታል ሁላችንም በእግዚአብሔር መንግስት ስራ ውስጥ እግዚአብሔር በእኛ ሊጠቀም በእኛ ሰዎች ሊጠቀም ይችላል እሱ መረሳት የለበትም ለማንኛውም ይሄ ከአረባም ህይወት ከአንጠቅምም ሕይወት እኛን ካትመልከቱ ህይወት ጳውሎስ እንደተናገረው በድፍረት እኛን አታዩ እኛም እንደናንተ ሰዎች ነን ግን እግዚአብሔር ረድቶናል እግዚአብሔር ይረዳል እግዚአብሔር ያግዛል የሚል አገልግሎት ያበረታል ጉልበት ይሆናል አቅም ይሆናል እነዚህ ቅዱሳን ህይወት ውስጥ ይሄ እንዳለ ምልክ ምክሩ ያሳያል ምክንያቱም የእግዚአብሔርን ቃል የነገሯቸው ሰዎች አሉ የኑሯቸው ፍሬ በፊታቸው የተገለጠ ነው እነሱን በእምነት ምሰሏቸው ነው የሚለው በእምነት ምሰሏቸው ነው የሚለው ከመጽሐፍ የተጠቀሰ አለ ቅድም እንዳልኩት ደሞ በዘመናችን እግዚአብሔር ህያው ስለሆነ የምንጠቅሰው መጽሐፍ ብቻ አይደለም እንደ መጽሐፉ እንደ ቃሉ ያመለኪያ ሆኖ የምናያቸው ጤናማ ሰዎች ሊኖሩ ይችላሉ ደሞም አሉ እና በእምነት ምሰሏቸው ይላል እግዚአብሔር ይህን ጸጋ ያብዛለን እኛም በምሳሌ በጤናማ ህይወት ለምትሰሙን እግዚአብሔርን ቃል ከኛ ለምትቀበሉ ምሳሌ መሆን እንድንችል ከንግግር በላይ እና የምታዩት ነገር የሚጠቅማችሁ እንዲሆን የሚያደናቅፋችሁ እንዳይሆን እግዚአብሔር እኛንም ይደግፍ ለዚህም ጸልዩ እና የሚታይ ነገር ካለ ኮርጁ በእኛ ህይወት ውስጥ የምታዩት ነገር ጤናማ ነገር ካለ ኮርጁ እንደሱ ተኮራ ነው የምኖረው ምክንያቱም ቃሉ ይላል ምሰሏቸው ማለት ይሄ ማለት አይደል ኩረጃ ያው ትምህርት ክላስሩም ውስጥ ነው ማይሰራው እና መንፈሳዊ ህይወት ውስጥ ኩረጃ አስፈላጊ ነው እና የሚታይ ካለ እግዚአብሔርን በጣም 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 መልካም ነገር የሚያጋቡ ሰዎች በእውነት እድለኞች ናቸው ደግሞ በጣም የታዘብኩትን በህይወቴ ልንገራችሁ አንዳንድ ጊዜ በጣም ልብ የሚሰብር ድካም በብዙ ሰዎች ህይወት ውስጥ ልናይ እንችላለን እስቲ ልክ ስላልሆኑ ሰዎች ያወራችሁባቸውን ጊዜዎች አስታውሷቸው መንፈሳችሁ ስሜታችሁ ውስጥ የሚኖረውን ተጽዕኖ አስቡት ደግሞ በጣም ደግ የሚባል የእምነት ሰው የሚባል እግዚአብሔር የምትፈራ የሚፈራ የሚባል ሰው ካለ የምታውቁት እንደው እግዚአብሔር ይባርካት ይባርከው እንደው በጣም እኮ ህይወቱ ያስቀናኛል ብላችሁ የምታስታውሱት ሰው ካለ እስቲ ስለዛ ሰው ያወራችሁበትን ምሽት አስቡት ስሜቱ አንድ ነው በጣም ልክ ያልሆነው ነገር ያደክማል በጣም ያዝላል መንፈስ ነው የሚያዝለው ተስፋ ያስቆርጣል ለጠላት እድል ይሰጣል ጳውሎስ እንደውም ከበረታባቸው ነገሮች አንዱ በአገልግሎቶች ውስጥ እዩ በጣም የምስጋና ምክንያት የሚሆኑ ሰዎች ነበሩት እና በጣም መልካም ሰዎች ህይወታቸው የሚኮረጭ ኑሯቸው የሚኮረጅ ሰዎች በህይወታችን ጥቅም አላቸው እና እንዲህ አይነት ጥቅም ያላቸው ሰዎች ጋር ባልንጀራ መሆን ጥሩ ነው ጓደኛ መሆን ጥሩ ነው አብሮ መሆን ጥሩ ነው ክፉ ባልንጀርነት በጎና መል እንደሚያጠፋ እንዲሁ ከማያምን ጋራ በማይመች አካሄድ መጠመድ የሚጎዳ እንደሆነ እንዲሁ ከሚያምን እምነት ከሚያጋባ ተስፋን ከሚያጋባ እግዚአብሔርን መፍራት ከሚያጋባ ጽድቅን ከሚያጋባ በጎውን ነገር ከሚያጋባ ጋር ህብረት ማድረግ ጥቅማለ በመንፈሳዊ ህይወት የመጀመሪያው መሰረታችን የእግዚአብሔር ቃል ነው እንደ እግዚአብሔር ቃል ተስፋ የምናደርገው አምላክ በጸሎት የምንናፍቀው አምላክ ጸጋውን ምህረቱን እንዲያበዛ የምንለምነው አምላክ በዚያው መጠን ልክ እንደ ምሶሶ የህይወታችን ማዕከል ከዛ ባሻገር ደግሞ የምንጠቅማቸው ሰዎች አሉ በጎን በማካፈል የሚጠቅሙንም ሰዎች አሉ መልካሙንም በማካፈል እነዚህ ሁለት ነገሮች በህይወታችን ጤናማ በሆነ ሁኔታ መኖር አለባቸው ይሁላችሁ የምናገለግላቸው ሰዎች በእኛ በኩል የእግዚአብሔር ምህረት የሚደርሳቸው ናቸው በህይወትም ሆነ በአገልግሎት ከኛ የሚሻሉ ሰዎች ደግሞ ለእኛ የሚጠቅሙ ናቸው ሚዛናዊ በሆነ መንገድ እነዚህ ነገሮች በህይወታችን ቢኖሩ መልካም ነው ሚዛናዊ በሆነ መንገድ የምንጠቅማቸው ሰዎች አሉ የሚጠቅሙን ሰዎች አሉ እና ጓደኞቻችሁን አስቡ ባልንጀሮቻችሁን አስቡ በዙሪያችሁ ያሉ ሰዎችን አስቡ እነማን ይጠቅሟችኋል እነማንን ትጠቅማላችሁ ይሄ ሚዛን ቢጠብቅ በህይወት ውስጥ ከሚሻሉን ሰዎች እንጠቅማለን ለምንሻላቸው ሰዎች እንጠቅማለን እና ወንጌሉ ይቀጥላል ማለት ነው እኛም ሳንጎዳ የምንጠቅማቸውም ሰዎች ኖረው ሰዎች እየተጨመሩ አገልግሎቱ ይቀጥላል ይሄ በእግዚአብሔር ፊት በጣም አስፈላጊ ነገር ነው ስለዚህ በእምነት የምንመስላቸው የእግዚአብሔርንም ቃል በጎንም ህይወት የሚያጋቡ የሚያካፍሉ ሰዎች በህይወታችን እንዲበዙ እግዚአብሔር እንጸጋ ለምናለን ደግሞ እግዚአብሔር ሰው አለው እርግጠኛ ነኝ በእምነት ምሰሏቸው ነው የሚለው ከዚሁ ጋር በተያያዥነት ቃሉ ተያያዥ ነው እስከ ቁጥር ዘጠኝ ድረስ በተያያዥነት ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘለዓለም ያው ነው ይላል ኢየሱስ ክርስቶስ ትናንትናም ዛሬም ምስከ ለዘላ ያው ነው ማለት አልፋ እና ኦሜጋ ነው ማለት ነው ራይ 117 ላይ ጌታ ለዮሐንስ የገለጠው በዚህ ስሙ ነው ራሱን ሙሴን ሲጠራ እግዚአብሔር ራሱን የገለጠው በዚሁ ቋንቋ ነው በዕብራውያን ምዕራፍ አንድ የጌታችን የኢየሱስ ክርስቶስን ዘላለማዊነት ከተለያዩ ነገሮች አንጻር እያነጻጽረ ያቀርባል ሁሉ እንደ ልብስ ያረጃል እንደ ፀፊያም ይጠቀለላል ይለወጥማል አንተ ግን አንተነ አመቶችህ ከቶ አያልቁም ይላል የማያልቅ ዘመን ባለቤት ብቻ ሳይሆን የሚያልቀውንም የሚያሳልቅና የሚጠቀልል የሚያሳልፍም እሱ ነው እሱ አምላክ ነው አምላክ ሆይ ዙፋንህ ለዘላለም ይኖራል የመንግስት በትር የቅንነት በትር ነው ጽድቅን ወደድክ አመፅን እንጠላ ስለዚህ አምላክህ እግዚአብሔር ከጓደኞች ይልቅ በደስታ ዘይት ቀባህ ነው የሚለው በደስታ ዘይት የተቀባው የእግዚአብሔር ልጅ ኢየሱስ ክርስቶስ የሆነው ኢየሱስ ማለት ነው ክርስቶስ የሆነው ኢየሱስ የዘለዓለም አምላክ ነው የዘለዓለም አምላክ ነው ማለት ደግሞ ዘለዓለም ይኖራል ማለት ብቻም ሳይሆን ማንነቱ በትምህርታችንም ጭምር የማይደበላለቅ ነው በሆነ ዘመን የተሰበከው ኢየሱስ በሆነ ዘመን ከሚሰበከው ኢየሱስ መለየት የለበትም እኛ የምንሰብከው ክርስቶስ ሌላ መሆን የለበትም ሌሎች የሚሰብኩት ክርስቶስ ሌላ መሆን የለበትም እንደ ጤነማው የክርስትና ህይወት ስለዚህ ኢየሱስ ክርስቶስ በማንነቱ ሕያው ነው ብቻም ሳይሆን የእግዚአብሔርን ቃል የተናገሩ ዋኖች ወደ እናንተ ያመጡት በቃሉ በኩል ወደ እናንተ ያመጡት ክርስቶስ እንድትረዱት እንድታምኑት ያደረጉት ክርስቶስ ትላንትናም ዛሬም እስከ አለም ያው ነው ትምህርቱ ጭምር መለወጥ የለበትም ይሄ በሐዋርያው በቅዱስ ጳውሎስ መልእክት ውስጥ ተደጋግሞ የተሰመረበት ነጥብ ነው በዚህ በዕብራውያን መልእክትም ውስጥ ይሄ ነገር ተሰምሮበታል ኢየሱስ ትላንትናም ዛሬም እስከ ለዘላ ያው ነው ስለዚህ ክርስቶስን በተመለከተ አዲስ ነገር አገኝ ይሆን ያልተጻፈ ሆን ወይም በሆነ መገለጥ በሆነ ተአምር አዲስ ነገር ወደ እኔ ህይወት ይዞ የሚመጣ እንደው ስለ ሱ የሆነ ብልጭ የሚያደረግልኝ እንደው ይኖር የሆን በሚል ጉጉት እንደው አየር ስንቀዝፋ እንኖር የተጻፈውን ነው የምናነበው ሐዋርያት የሰበኩት ነው ኢየሱስ ሌላ ኢየሱስ የለም ጳውሎስ በኤፌሶን ምዕራፍ 4 ቁጥር 14 ላይ በትምህርት ነፋስ እየተገመገምን ወደፊት ህፃናት መሆን አይገባንም ይለን የትምህርት ነፋስ የውላችሁ እንደ አውሎ ነፋስ የሚያፍገመግም ነው መፍገምገም ማለትም ማለት ነው ለመደፋት የሆነ እንቅፋት የመታው ሰው ተንደርድሮ ሲወድቅ አይታችሁ ታውቃላችሁ ሰው እንቅፋት ሲመታ መጥቷችሁም ሊያውቅ ይችላል እና በእንቅፋቱ ሰው በፍጥነት እየሄደ የሆነ ነገር ከታች ቢነካው የሆነ ለመውደቅ የሚያደርገው እንዲህ መፍጨርጨር እሱ ነው መፍገምገም የሚለው መንፈሳዊ ፍግምግምነት በመንፈሳዊ ሁኔታ ሰው ሊፍገመገም ይችላል ሊወድቅ ይችላል ለክርስቶስ ያለው ቅንነት ሊበላሽ ይችላል የትምህርት ነፋስ ይህንን ያመጣል እንደወረደ የሐዋርያትን ትምህርት እንዳለ አለመጠጣት እንዳለ አለማስተዋል ሐዋርያት በሰበኩት ትምህርቱ አንዳንድ ጊዜ አንዳንድ ትምህርቶች እኔ እንዴት አድርገው እንደሚናገሩት አይገባኝም የተጻፈው ቁልጭ ያለውን ነገር እንዲህ ለማለት እንዲህ ያለው እንዲህ ለማለት ፈልጎ ነው ፊት ለፊት የታየው ነገር ምንም እንደወረደ ያለው ነገር ብዙ አይደለም ግን የሆነ አዲስ ኢየሱስ እየተሰበከ ያለ ይመስላል በዚህ ዘመን አዲስ ትምህርት አዲስ የሆነ ፍልስፍና ምድሪቱን ሞልቷታል የምናውቀው እንደወረደ የሆነው ክርስቶስ መጽሐፍ ቅዱስ ላይ የምናውቀው ክርስቶስ ማለት ነው በተለያየ ትምህርት የተለያየ ቅርጽና መልክ ይዞ እናየዋለን እንዲህ አይነት አደጋ በሐዋርያት ዘመንም እንደነበረ የጳውሎስ መልእክት ያሳየናል ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር አራት ላይ ያለውን ቃል አስታውሳችሁ ከቁጥር አንድ ነው ሀሳቡ የሚጀምረው ቁጥር አራትን ነው ማስታወስ የምፈልገው በጥቂቱም ወኝነት ብትታገሱኝ መልካም ይሆን ነበር ይላል መልካም ይሆን ነበር በእርግጥ ታገሱኝ በእግዚአብሔር ቅናት እቀናላችኋለሁና እንደ ንጽህት ድንግል እናንተ ለክርስቶስ ላቀርብ ለአንዱ እንዳጭቻችኋለውና ነገር ግን እባ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳንናወጥ ብዬ እፈራለሁ ለክርስቶስ የሚሆን ቅንነትና ንጽህና ማለት ኢየሱስ ክርስቶስን በተመለከተ ቅን ነገር ወይም ንጹሕ ነገር እንዳይኖራችሁ ብዬ እፈራለሁ ምክንያቱም እባብ በተንኮሉ ሔዋንን እንዳሳታት ይህን ካለ በኋላ የሚመጣውም የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ ይላል እኛ ያልሰበክነው ሌላ ኢየሱስ እውነተኛው ኢየሱስ አለ የእግዚአብሔር ልጅ እውነተኛ ኢየሱስ የውላችሁ በሁለት መንገድ የተገለጠ ነው አንደኛው ትምህርቱ ነው ራሱ መጥቶ ያስተማረውና ሐዋርያት ከሱ ሰምተው ለእኛ ያስተማሩ ትምህርት ነው የመጀመሪያ ዊቱ ቤተ ክርስቲያን መሰረት የተጣለው እዚህ እውነት ላይ ነው በሐዋርያት ትምህርትና በጸሎት እንጀራንም በመቁረስ ነበር ቅዱሳን ሲተጉ የነበሩት ስለዚህ እውነተኛው ኢየሱስ በመጀመሪያ ደረጃ በትምህርቱ የተገለጠ ነው በሁለተኛ ደረጃ በህይወቱ እየተገለጠ ነው ለምሳሌ ኢየሱስን ሰብከው በኢየሱስ ስም አጋንንት አውጥተው ተአምር አድርገው ማቴዎስ ሰባት ላይ እንደተጻፈው ጌታ ሆይ በስምህ ይህንን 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 አላደረግንም ይሉኛል ባለበት ክፍል የጌታ መልስ ምንድን ነው እናንተ አመፀኞች ከቶ አላወቅኳችሁም ከእኔ ሂዱ እላችኋለሁ ነው የሚለው አሁን የነዚህ ሰዎች አገልግሎት በተአምራት የታጀበ ነው የተለያየ ነገር ሆኗል በስሙ ነው ያም እየሆነ ያለው ግን ህይወታቸው የኢየሱስ ክርስቶስ የእግዚአብሔር ልጅ የሆነው የኢየሱስ ክርስቶስ ህይወትና ትምህርት ተቃዋሚ ነው ማለት ነው አመፀኛ ማለትም ማለት ነው አመፃ ማለትም ማለት ነው ግልጽ ነው አል ቋንቋ በእግዚአብሔር እውነት ላይ ማመፅ ማለት ነው እነዚህ ሰዎች አመፀኞች ናቸው የእግዚአብሔር ልጅን ያልታዘዙ ሰዎች ናቸው በስሙ ተጠቅመው ሊሆን ይችላል ወይም ደግሞ በስሙ ሌላ መንፈስ ተጠቅሞባቸው ሊሆን ይችላል ጌታ ኢየሱስ በግልጽ እኮነ የነገረን ሐሰተኛ ነቢያትና ሐሰተኛ ክርስቶሶች ምን ማለት ነው ይሄ እውነተኛ ክርስቶስ አለ እግዚአብሔር ልጅ የሆነ በትምህርቱም በሕይወቱም የተገለጠ ደግሞ እውነተኛ ያልሆነ ክርስቶስ አለ ኢየሱስ የሚለው ስም ስለተጠራ በኢየሱስ ስም ስለተነገረ እውነተኛ ነው ማለት አይደለም ሁሉም ነገር ማስተዋል ያለበት ነገር ትምህርቱ እንደ እግዚአብሔር ቃል እንደ መጀመሪያዊቱ ቤተክርስቲያን መሆን አለበት በሁለተኛ ደረጃ ህይወቱ ደግሞ በመጽሐፍ ቅዱስ ከተገለጠው ከኢየሱስ ክርስቶስ አገልግሎትና ህይወት የተለየ መሆን የለበትም ስለ ሐሰተኞቹ ነቢያት በተናገረበት ክፍል ከፍሬያቸው ታውቋቸዋላችሁ ያል ፍሬያቸው ማንነታቸውን ይገልጣል ስለዚህ በዚህም መልእክት ውስጥ እንደምናየው የሚመጣውን ያልሰበክነውን ሌላ ኢየሱስ ቢሰብክ ወይንም ያላገኛችሁትን ልዩ መንፈስ ወይንም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሱታላችኋል ልዩ መንፈስ ልዩ ወንጌል ልዩ ክርስቶስ ይላል በእንዲህ አይነት መልኩ ከእውነተኛው ሐዋርያት ከተቀበሉት እውነተኛው ክርስቶስ እውነተኛው መንፈስ እውነተኛው ወንጌል የተለዩ ወንጌላት አሉ እውነተኛውን በማወቅ ነው ምንለያቸው እነዚህ ሰው ክርስቶስ ከገባው እውነተኛ ያልሆነው ክርስቶስ ይገባናል ሐሰተኛው ክርስቶስ ይገባናል አጭበርባሪው ይገባናል ወንጌልም ዝም ብሎ ኢየሱስ የሚለው ስም ስለተጠራበት ብቻ ወንጌል አይሆንም ኢየሱስ የሚለው ስም ስላለበት ብቻ ትክክል አይሆንም ወንጌል አይሆንም የእግዚአብሔር አይሆንም አንዳንድ ሰዎች ሚሳሳቱት ለዚህ ነው እንዴ ኢየሱስ የሚል ስም እየተጠራ በኢየሱስ ስም ስህተት ሊሆን ይችላል ይላሉ በኢየሱስ ስም ስለሆነ ነው ስህተት የተባለው በኢየሱስ ስም ካልሆነማ ጥንቆላ ነው ስህተት የተባለው እኮ ለዚህ ነው ሐሰተኛ ነቢያት ለምን ሐሰተኛ ተባሉ ውሸተኛ ለምን ተባሉ በራሳቸው ስም ቢጠሩ እኮ ስማቸው ጠንቋይ ነው ባለዛር ስሙ ባለዛር ነው አይደል አዋቂ ደብተራው ደብተራ ነው መድኃኒተኛው መድኃኒተኛ ነው ግን በእግዚአብሔር ስም እየሰራ ልክ ያልሆነ ነገር ካለው ግን እሷ ሐሰተኛ ነው አሁን በጥቅሉ እዚህ ጋር በምናየው እውነት እኛ ያልሰበክነውን ሌላ ኢየሱስ ቢሰብክ ነው የሚለው ስለዚህ ቱምቢያችን ምንድን ነው መለኪያችን ምንድን ነው ከእውነት ፈቀቅላ ማለት ሐዋርያት የሰበኩት ኢየሱስ በስጋ የተገለጠው የእግዚአብሔር ልጅ አካላዊ ቃል የሆነው ቅድመ ዓለም የነበረው ቃል ነበር በእግዚአብሔር ዘንድም ነበር ራሱም ስጋ ሆነ የተባለለት ራሱም እግዚአብሔር ነበር የተባለለትና ስጋ ሆነ የተባለለት እሱን ሐዋርያት ያስተማሩትን ምንም ሌላ ነገር ሳንጨምር ምክንያቱም የሁላችሁ ወገኖቼ በደንብ መስተዋል አለበት የሐዋርያት ትምህርት በዚህ ዘመን መጫወቻ እየሆነ ነው በአንዳንድ ሰዎች ከዚህ በፊት አንስተ ነው ሊሆን ይችላል ምን ምን የዚህ ሁሉ እኮ ችግር ባለቤት ይሄ መጽሐፍ ነው ያለኝ ሰው ትዝ ይለኛል የዚህ ሁሉ ችግር ባለቤት ምን ሐዋርያት በመጽሐፍ ነበር እንደ እግዚአብሔር ነው ያመኑት አብርሃም በመጽሐፍ ነው እንደ እግዚአብሔር ነው ያመነው ይሄ መጽሐፍ ነው የዚህ ሁሉ ችግር ባለቤት ይሄን ይሄን ወደዛ አርገውና እንዳለ እንደወረደ እንደወረደ ከቃሉ ውጪ አንድ ፊልምም ላይ አይቻለሁ ኢትዮጵያዊ አይደለም እንጂ እንዲህ አደባባይ እንደው ቀጥታ ከመንፈሱ እንደወረደ ከላይ ሐዋርያትን ባገለገለው በዛው በዛው መንፈስ እንደወረደ ላስተምራችሁ ወይስ አለ መጽሐፉን ይዞ አይ ትኩሱን እና መጽሐፍ ቅዱስን እንዲህ በመስኮት ሲወረውር ይታያል ይሄ የሩቅ አይደለም በጣም የሩቅ አይደለም በጣም ቅርባችን ያለ በመጽሐፍ ቅዱስ ውስጥ የተጠቀሱ መጽሐፉን እንዳለ ያስቀመጣቸው ነገሮች በተለያየ ነገር ጥናት በሚመስል እውቀት በሚመስል ነገር እያጠለጠሉ መጽሐፍ ቅዱስ ላይ ሰው እምነት እንዳይኖረው የመጽሐፉን ኢየሱስ እንዳያውቀው ሐዋርያት የሰበኩትን እንዳይለየው ሰው እንዳያስተውለው በሌላ መንፈስና በሌላ ወንጌል ሰዎች እንዲጠመዱ የሚያደርግ አደገኛ አሰራር በዓለማችን እንዳለ እናውቃለን ከዚህ የሚያድነን እንድትጨነቁ አይደለም ከዚህ የሚያድነን እውነተኛው ማወቅ ነው ትክክል የሆነው መለየት ነው እግዚአብሔር ይመስገን ትክክለኛው ገብቶን ከሆነ በስርዓት እንዲህ የእግዚአብሔርን ቃል ተምረንና አጥንተን ከሆነ ከዛ ለየት የሚለውን መንፈሱ ይገባናል ወንጌሉም የተለየ መሆኑ ይገባናል ኢየሱስም ቢባል የተለየ ኢየሱስ እንደሆነ ይገባናል ኢየሱስ ስለተባለ ብቻ እውነተኛው የእግዚአብሔር ልጅ የሆነው ኢየሱስ አይደለም በቀደም አንድ ሰይጣን አስደንግጦኛል እና ማን ለፍልፍ አልኩት እኔ ዛር ነኝ ምናምን ይላል ብዬ ነበር ወይ መተት ነኝ ወይ የሆነ ነገር ነኝ ይላል ክርስቶስ ነኝ አለ ገረመኝ እና መጽሐፍ ቅዱስ ላይ ያለው ሀሳብ እንደገና ወደ ህሊና የመጣ በግልጽ እኮ ነው እየነገረ እኛ ያልሰበክነውን ሌላ ኢየሱስ ወይም ያላገኛችሁትን ልዩ መንፈስ ወይንም ያልተቀበላችሁትን ልዩ ወንጌል ልዩ መንፈስ ልዩ ወንጌል ልዩ ኢየሱስ ከየትኛው ኢየሱስ ሐዋርያት ካስተማሩት ከሰበኩት በስጋ ከተገለጠው ስለ ኃጢአታችን ከተሰቀለው ሞት ድላርጎ ወደ አባቱ ከሄደው ዳግመኛ ከሚመጣው ከኢየሱስ አንዳንድ ትምህርቶች አይታችኋል ኢየሱስ እንደው ይመጣል ማለት ከላይ እንደዚህ በቃ በዚህ አይነ ታየዋለ በዚህ አይን ው ሞኝነ ያለኝ ሰው አለ በእውነት እውነቴ ነው ምላጭ በዚህ አይነ ኢየሱስን ያለው ሁለት ጥበቅ በዚህ እንደሱ እኳ አደለም አለኝ መጽሐፉ ያለው እንዲሁ ሲሄድ እንዳያችሁት እንዲሁ ይመጣል እና ለዚህ በቃ እስቲ እንደዚሁ ይመጣል የሚለው ልፍለጥ ሌላ ትርጉም ልፈልግ ብራይስ ምናምና ልፈልግ እኔ እንደወረደው ማም ነው ጅል ልሁን ሞኝ ልሁን በጥቂቱ ሞኝነት የታገሱኛል ያለው ጳውሎስ ተጃጅየም ቢሆን ከዚህ ጥበብና እውቀት መጃጃል ይሻለኛል እነሱም ለእኔ ጅል ሆነው እኔም ለእነሱ ጅል ሆነን እኖራለን ጳውሎስ እንዳለው አለም ለእኔ እኔም ለአለም እንደ ሱ ሆነ እንኖራለን ስለዚህ ወገኖቼ ምንም ውስብስብ ያለ ነገር የለው እግዚአብሔር ይመስገን እግዚአብሔር በረዳ መጠን ይህን ቁጭ አድርገን እናነባለን እንመለከታለን እዚህ ውስጥ ላለው ኢየሱስ ሐዋርያት ለሰበኩት ኢየሱስ ክብርን እንሰጣለን እሱን በልባችን እናነግሳለን ምንም ሌላ ኢየሱስ አንጠብቅም ይሄው ኢየሱስ ሲሄድ እንደታየው እንዲሁ ተመልሶ ይመጣል ይሄ ቅዱሱ የእግዚአብሔር ቃል የሚለው ነው እምነት ፍልስፍና አኩ አይደለም አይደለም እኮ የተገለጠ እውነት እኮ ነው ፍልስፍና አይደለም የአይምሮ ውጤት አይደለም በመጠቀ ህሊና ጥቅስ አወሳስበህ የምታደረጀው ዶክትሪን አይደለም በተሻለ ሀሳብ የምታዋቅረው ነገር አይደለም እምነት የተገለጠ እውነት ነው ኢየሱስ ከሰማይ ይዞት የመጣው እውነት ነው ከአባቴ ዘንድ ወርጥቼ ወደ እናንተ መጣሁ ያለው ክርስቶስ ያስተማረው ነው የኖረው ነው የሰበከው ነው እውነት ይሄ በሰው አይምሮ በተለያየ ዘመን በተነሱ የተለያየ አይነት መነሻ ባላቸው ሰዎች የተቃኘ አዳዲስ ፍልስፍናና ትምህርት አይደለም ወገኖች ምንም እንኳ ባይኖር እግዚአብሔር ይሄን እድል አያሳጣንም ብዬ አምናለው እንዲህ ባለ ሁኔታ እንቀጥላለን ብዬ ነው ማምነው እንሰፋለን እግዚአብሔር ይጨምራል እግዚአብሔር ያደረጃል ብዬ አምናለው እንዲህ እንኳ ባይሆን እዚህ ላይ የተጻፈውን ኢየሱስ ሐዋርያት የሰበኩትን ኢየሱስ ባለሁበት ሁኔታ እሱን አምኜ እሱን ሰብኬ እሱን ተስፋ አድርጌ ብኖር ለኔ በቄ ነው ሌላ ምንም አልፈልግም ኢየሱስ ትላንትናም ዛሬም እስከ ለዘላለም ያው ነው የሚለው ትምህርት ከዘላለማዊነቱ ጋር የተያያዘ ብቻም ሳይሆን ከስህተት ትምህርቶች ጋር ተያይዞ የተለያየ ቅርጽና መልክ እያያዘ ኢየሱስ ወደ እኛ ህይወት እንዳይመጣ ወንጌሉም የተለየ ቅርጽ እንዳይሰጠው መንፈስ ቅዱስ በሚል ሰበብ የእግዚአብሔር ያልሆነ መንፈስ በትውልድ እንዳይጫወት እንዳይቀልድ ብዙ መናፈስ በሰው ህይወት ሲቀልዱ የምናይበት ዘመን ቢኖር ይሄ ነው በመንፈስ ቅዱስ ስም ሐዋርያት ያልኖሩትን ያልተለማመዱትን ልምምድ ለማንም የማይገባ እንኳ ለሌላው ለራሱ የማይገባውን ሰው እየተደናቆረ ቤተክርስቲያን እንዲ ድብልቅልቅ የሚያደረግ መንፈስ የሚሰራበት ዘመን ቢኖር ይሄ ዘመን ነው መብታለን ይሄንን እንደ ቃሉ ለመመዘንና ለመለካት ባለመብቶች ነን ይሄን ማስተዋል ያስፈልገል ስለዚህ ልዩ መንፈስ ልዩ ወንጌል ልዩ ክርስቶስ በጭራሽ ይሄ ነው እያለ ያለው ከዚሁ ጋር በተያያዥነት አንድ ጥቅስ ብጨምር ደስ ይለኛል ገላትያ ላይ ያለ ገላትያ ምዕራፍ አንድ ቁጥር ስምንት ከቁጥር ስድስት ጀምሮ እንዲህ የሚል ቃል አለ በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲህ ፈጥናችሁ እንዴት እንዳለፋችሁ እደነቃለኋል እግዚአብሔር በክርስቶስ ጸጋ የጠራቸው ሰዎች ናቸው በቃ በዚህ ጸጋ ተጠርተዋል ግን ወደ ልዩ ወንጌል ፈቀቅ በማለታቸው ተገርሟል ሐዋርያው የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ ይላል ነገር ግን እኛ ብንሆን ወይንም ከሰማይ መላአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክ እንኳን ስጋ የለበሰ የምናውቀው ጃኬት ያደረገ ከረባት ያደረገ ቀሚስ የጎተተ እኛን የመሰለ እንደኛው አይነት ሰው ይቅርና እኛ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ ከሰማይ መጣሁ ብሎ ማለት ነው እና በአጭር ቃል እንዳትሰሙት አይደለም የሚለው የተረገመ ይሁን ነው አስቀድመን እንዳል እንዲሁ አሁንም አሁን እኛ እኛም እላለው ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን ይገርማል ማለት ራሱንም ጭምር በመልእክት ውስጥ አስገብቶ የተረገሙ የሆኑ ብቻም ሳይሆን አስቀድመን እንዳል እንዲሁ አሁን ሁለተኛ እላለው ከተቀበላችሁት የሚለየውን ማንም ቢሰብክላችሁ የተረገመ ይሁን ማንም እንኳን ሌላው ሐዋርያው እንኳን እንደው ፊቱን አዙሮ የሆነ ነገር ነክቶት የተለየ ነገር አይልም እንጂ ብሎ ቢሆን ኖሮ እሱም እሄ እርግማን ይወርድበት ነበር እና በጥቅሉ ማንም ቢሆን ከሰማይ መጣሁ ቢል ተገለጠልኝ ቢል መንፈስ ቅዱስ በቃ ያበራልኝ ነው ቢል መቶ ወደቀብኝ ቢል እግዚአብሔር እንዲተናገረኝ ቢል ሹካለኝ ቢል እየተረገመ ይሁን ግልጽ ነው ተስማማላችሁ ተስማማላችሁ ምን አማራጭ አለ በአንስ ማማስ እግዚአብሔር ቁጣ ካልሆነ በቀር ይህን በደንብ ማስተዋል ያስፈልጋል ወገኖች የቀላል ነገር አይደለም የህይወት ጉዳይ ነው እግዚአብሔር ልጁን ሰጥቶ የደረስንበት የእግዚአብሔር የምህረቱ የቅርታ ስጦታ ነው ወንጌል ኢየሱስ ደግሞ ዘመን የማይለውጠው እውነት ነው በትምህርትም ቢሆን አይለዋወጥም ትምህርቱ ወደ ፍልስፍናና ወደ ተለየ አይነት ሁኔታ ሄዶ የተገለጠውን የሚያስክድና የሚያጭበረብር መሆን የለበትም ይሄ በደንብ ነው መስተዋል መቻል ያለበት ስለዚህ ኢየሱስ ትናንትናም ዛሬም እስከ ዘላለም ድረስ ያው ነው በዚሁ ቋንቋ ልዩ ልዩ አይነት በሆነ እንግዳ ትምህርት አትወሰዱ ስለዚህ ኢየሱስ ትናንትናም ዛሬም ያው ነው የሚለው ምክሩ እንግዳ ከሆኑ ትምህርቶች ጋር አዳዲስ ከሆኑ አስተሳሰቦች ጋር በየዘመናቱ የክርስቶስን እውነት ለማደብዘዝ ሰይጣን ከሚያመጣቸው ነገሮች ጋር የተያያዘ ነው ስለዚህ ልባችሁ በፀጋ ቢጸና መልካም ነው በመብል አይደለም አንዳንዱ በእንጀራ ወይም ገንዘብ ለማግኘት በተለየ ምክንያት ከዚህ መስመር ሊወጣ ይችላል እዚህ ነጥብ ላይ ብዙ ነገር ብልደስ ይለኛል ግን ሰዓቱ ስለሄደ አልፈዋለው ጌታ ጸጋ ይብዛልን ልባችን በጸጋ ይጽና እንደዛ ቢሆ መልካም ነው እና ለሆድ ለተለየ ጥቅምና ለተለየ ነገር የሚደክሙ ሰዎች አልተጠቀሙም በዚህ ምንም አያተርፉም ነው እያለ ያለው እና ልባችሁ በጸጋ ቢጸና መልካም ነው ለማንኛውም እንግዳ የሆኑ ትምህርቶች አዳዲስ የሆኑ አሳሰቦች አዳዲስ የሆኑ ነገሮች በብዙ ሰው አይምሮ ውስጥ የሚናፈቁ ይሆናሉ በጣም ብዙ ሰው አዲስ ነገር ይፈልጋል እና ዛሬም እንደው ዛሬም የሚሉ ሰዎች አሉ እንደው ዛሬም መስቀሉ ዛሬም ክርስቶስ ሞተልን ዛሬም እንደው እዛ ልፍ እንበል ወዴት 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 እንለፍ ወዴት እንሄድ እድሜ ይስጠን እቺኑ የሰበክን እኖራለን። ምንም አዲስም ነገር የለም አዲስ ነገር የለም የተጻፈውን እግዚአብሔር ባበራልን መጠን እዚህ ጋር ያለውን እቺን እናወራለን እችኑ እንተርካለን እንናገራለን እንሰብካለን ይሄ የደህንነት እውነት ነው የእግዚአብሔር ሰማያዊ ስጦታ ነው የምስራች ነው ይሄንን ለትውልድ ሁሉ እንናገራለን አዲስ ነገር እንግዳ የሆኑ አስተሳሰቦችና ትምህርቶች በክርስቶስ ጉዳይ ሐዋርያት ከሰበኩት ካስተማሩት የወጣ ከሰማይ ወረድኩ ለምን አይልም የተረገመ ይሁን ነው የሚለው ስለዚህ ወገኖቼ ስንሰማ እግዚአብሔር ሰጥቶናል መለኪያ ይሄ መለኪያችን ነው በዚህ መሰረት መነገሩን ያረጋገጥ ነው ምንሰማው የምናከብራቸው ሰዎች ሺ ጊዜ ከፍ ያሉ ሰዎች ሺ ጊዜ በቃ ጸጋው የበዛላቸው ሰዎች እንደው የተከበሩ ሰዎች እንደ ለሰማይ ለምድር ከበዱ የተባሉ ለምን ግዙፍ ሰዎች አይመጡም። ከዚህ በላይ የምናከብረው አይኖረንም እንደዚሁ እውነት ለሚነግሩን እግዚአብሔር ምህረቱን ጸጋውን ያብዛላቸው ከዚህ የተለየውን ይዘው ለመጡ ግን እርግማን ጳውሎስ ያለው እነሱ ነው እየተረገመ ይሁን ነው ያለው ውግዘት ነው